እግዚአብሔር ስሙ ይባረክ። እግዚአብሔርን አመስግኑልኝ። ብድግ ብላችሁ በጣም ብድግ ብላችሁ በጌታ ፍቅር ትግስት ባላለ ተመስገን ትግስት አመስገን ደሳለኝ ባላለ የመጣው ተሻክሶ ዙሪያ ነው ተጉጂ ክልል። እግዚአብሔር ያደረገልኝ መጀመሪያ ጌታን አላቀም ነበር። በዚህ በፊት እምነት የሚባል ነገር በእንጤ የሚባል ነገር በጣም ነበር። እግዚአብሔር ስሙ ይባረክና ተዛም በኋላ ማረጫጣው ልጅ ነበር የምፈልገው። ተተጋባን 8 አመታችን ግን ልጅ የሚባል ነገር የለኝም ነበር። አማራጫጣው ሆስፒታል የጤን ስንትኖች መጀመሪያ ማልነት ተመረመርኩ። ተዛ በኋላ ማልነት 2000 ጥቦች ተደፍነዋል። ማርገዛትቺ ማሉኝ ኦፕሬሽን ተሰራው 15000 ብር ካፍለን ይዙም የለም 2 አመት አለፈው። ከዛ በኋላ አማራጭ ሰዓታ በእንጤ መሆን ፈልጋለሁ አልኩና እሱ አሁንም በጌታም አይደለም። እኔ ዛሬ እሄዳለሁ ብዬ መቸለት ነው አንዴ 2011 ላይ ይካቲት አካባቢ ላይ ነው መጣው እና የጌታን ቻና ያየው ነበር ነቢ ደረሰኝ ላቀ ማለት ነው። እና ቢሾፍቱ ደብረዘይት ጉዞ ወደ ደብረዘይት አለኝ በማታ በተኛውበት ማለት ነው። ከዛ ደብረዘይት ዘመድ አለክ እንዴ ምናምን ስለው ደብረዘይት ዘመድ የለኝም አጎትስ የለኝም ወሲን ቻና ላጣራ ምናምን አልኩና ሳጣራ የጌታ ሰው የሚያገለግልበት ነው። ተዛ ዛሬማ መጣለሁ አልኩና ሲስተር አዲስ አበባ አለች። ተዛ እሷ ደሞ ብረሽ ልትሰራ አይኗን ነይ ታብየ ነበር ላካ ሲባል አይ መሄድ ያለብኝማ መጀመሪያ የኔ ቀንበር ነው መሰበር ያለበት አልኩና ተነስቼ ማለት ነው መጀመሪያ ቤቴ ነው ኮሴ ይገባው። ጌታ ስሙ ይባረክ። 3 አመት ምናምን ኤችአይቪ ፖዚቲቭ ነበርኩ እና የእግዚአብሔር ቻና ያየው ማለት ነው። በእምነት የስክሪን ጠልዩና በእምነት ትከወሳላችሁ ሲባል ልጅ የሌላቸው ልጅ ሲወልዱ ማሉች ሲከወሱ አጋን ሲጮህ ተውሉ ሁሉም ነገር አየው። እንዴ የኔ ነገርማ እዚህ ነው መሰበር ያለበት አልኩና በእምነት ማለት ነው ስክሪኑን ጣልኩና ጌታ ሆይ አንተ መስቀሌን ወጭቃለሁ ጌታ ሆይ አንተ እንድትነካኝ አልኩና ተንበርክኬ እግዚአብሔርን እንትን ሲይዘው አላቅም ያስመለሰኝ አንቀጥቅጦ ጣለኝ። ከውሴን ያገኘው ተሻክሶ ነው ቁጭ ብዬ ቤቴ ላይ እግዚአብሔር ብድግ በሉና አመስግኑልኝ። ይሄ ዝም ብሎ የሚወራ አይደለም። እግዚአብሔር ስሙ ይባረክ። እውነት ይህን ታሪክ ባለቤቴ አያውቅም ነበር። ምንም ነገር ለሱ ራሱ ምንም ነገር አያውቅም ነበር። እና ተዛ በኋላ ከውሴን አገኘው ነይ ስባል ቀጥታ ወደ የት መጣው ወደዚህ መጣው። ተዛ 2000 ብር ሲሰጠኝ አይ መጀመሪያ መሄድ አለብኝ እዚህ ሰውዬ ጋር ነው ከውሴን ማግኘት አለብኝ አልኩና ከውሴን አገኘው። ተዛ ነው እምነቴ ግን በጌታ አልነበረም። እምነት የተቀበልኩት እዚህ ነው በጌታ ይሆንኩ። ተዛ ቀጥታ ወደዚህ መጣው። በሰልፍ ነበረ ወረቀት ነበር ያስጻፍ ነው በወረቀት ያጻፍ ነበር። ተዛ የጌታ ሰው ሁለት ቁጭ ብጌ እዚች ላይ ነው መጀመሪያ እንደውም እዚህ ጋር ነው ደረሰኝ። ተዛ ቁጭ ብጌ ያለ የእግዚአብሔር ሰው እየጸለየ ሁለት ኤችአይቪ ያሉባቸው ወደቁ አሜን ይያሉ። ተዛ ሲል እኔ ጋር ደረሰ። እኔ እንደውም ተሸፋፍኝ ነበር መሄድ የፈለኩት ለምን በጌታ አልነበርኩም አላቅም ይሁት ምን እንደሆነ በእንጤ አላቅም በይሁት የማለ ቤተሰቦቹም ክርስቲያን ናቸው አላቅም። ተዛ የእግዚአብሔር ሰው አንቺ ልጅ አለኝ ተቻይ ምንድነው ቤትሽ ውስጥ የሆነው አለኝ። አስመልሶኛ ምን አይነት ቴሌቪዥን ስለ እኔ እንጃ አላቅም አልኩት። 20 ዲንች ነው ቴሌቪዥን አላቅም ስለው ተቻይቪ ተከውሰሻል አለኝ። አሜን በየ ወደ ቤት ሄድኩ። እነት ተዛ አመመኝ ጭራሽ። ተዛ ማጸንጥ ምናምን ተባልኩ። ተዛ ወብረሽ መልሰሽ ትሰራለሽ ተባልኩ። ጌታው ያዳርከኝ ተቤቴ ነው ምረት ያረክልኝ ተቤቴ ነው ጌታው አንተ ከውሴ ላክልኝ ለምንድነው እጤና ነው እንደገና ምሰራ አልኩና በጣም ወበር አለቀስኩ። ተዛውንም አዶላ ሄድኩና የግል ሆስፒታል ተመረመርኩ። እዞን ሄደና በማኪና ስመረመር ባለቤቴ ሹፌር ነው። እዞን ሲሄድ እጥ ያለባት የማጸንጥ ፍራውለን ተቀምጣ ውሃ ቋጥሯል ወረዲ ታልተሰራች ትሞታለች ተባለ። ጌታ ወይኔ መዳን ነው የምፈልገው እግዚአብሔር ቆይ ይሄን ያዳንከኝ አልኩና ለሱም አልተናገርኩም። ኮሮና ሰዓት በጣም ኮሮና መስቶ ነበር። የዛን ሰዓት ሁለት ሰው ነው የቤት ማኪና ራሱ የሚሄደው በጣም ጉድ ፈለ። በቃ ምንም ነገር ማድረግ አልችልም። እግዚአብሔር አንተ ታውቃለህ የነቢ ደረሰኝ አልኩና ቤቴ ውስጥ ተንከባለልኩ አለቀስ ውሃ በቲቪ ላይ ሳረክ ጻጣው። እግዚአብሔር ስሙ ይባረ በወሬ በቀጠሮ ሲሄድ እጥው ቀለጠ ተባለ። ኢየሱስ ጌታ ነው። ሃሌሉያ እግዚአብሔርን አመሰግናለሁ። ዛሬ ድል አረጋለሁ ብዬ መጥቼ ተሻክሶ አዲስ አበባ የሚነሳው ማኪና ማለት ነው እኔ ቆረጥኩበት ማኪና መንገር ላይ ተገለበጠ። እግዚአብሔር ግን አሳልፎኝ እዚህ ጋር አቁሞኛል። ጌታን አመስግኑልኝ። ሃሌሉያ ብላችሁ እግዚአብሔር ስሙ ይባረ። ሚገርም ነው። መቼ ነበር ኤችአይቪ እንዳለብሽ ያወቅሽው?
የቻቢ እንዳለብኝ ያወቁት በጻንነት የነበር ግን ደሜ ውስጥ በጣም እንትን አላለም ትቆያለሽ ታውን መሰዳት ይችላል አሉኝ ያሰጠኝ መድኃኒት አልጀመርሽም ና እሺ ከዛ መቼ ነበር እዚህ የመጣሽው 2011 ላይ ነው የመጣሽው ታሳስ ላይ ከዛ ሄደሽ ደግመሽ ተመረመርሽ አአ ነፃ ነሽ አሉሽ አአ ወረቀቱን ለጌታ ለኢየሱስ ክርስቶስ ክብር ስጡ እስኪ እልልታ ያለው ሰው ለጌታ ከዚህ በላይ እልልታ ኢየሱስም ይባረክ እግዚአብሔርን አመሰግናለሁ ጌታ ስም ያው ኤችአይቪ ጉንፋን አይደለም ብዙዎቻችሁ እንደምታውቁት ኤችአይቪ ገዳይ በሽታ ነው የጊዜ ጉዳይ እንጂ ብዙ ሰዎች በኤችአይቪ እንዳለቁ ታውቃላችሁ ኤችአይቪ የያዘው ሰው የሞት ትኬት እንደቆረጠ ሰው በየቀኑ የሚሞትበትን ቀን እየቆጠረ የሚኖር ነው በጣም ብዙ እንደዚህ አይነት ጥያቄ ያለባችሁ ሰዎች ባለም ላይ አሉ። ኢየሱስ የናዝሬቱ ግን እቤቷ የጀመረውን ፈውስ እዚህ አጠናቀቀው HIV ሄዳ ቼክ ስታረግ HIV ነጻ አሜን። ለጌታ ከፍ ያለ ልልታ ይቀበላል። ዛሬ ሲባረካባቴ ዛሬ የሚያምን ሰው አለ እዚህ ውስጥ አማኝ ሰው አለ ወይ የመጣሁት ከእግዚአብሔር ኃይል ጋር ለመገናኘት ነው የሚል አንድ ሰው ካለ HIV ይሁን ካንሰር ይሁን ሽባ ይሁን ዛሬ አንድ ሰው ፈውሱን ተቀብሎ ምስክርነት ይዞ ይመጣል አሜን አሜናችሁ እንደ አማኝ ከሆነ አሜን በሉ ሃሌሉያ ኢየሱስ ክርስቶስ ይባረክ አሜን ይሄ ብቻ አይደለም እጢ ያለባት ብለው ነግረዋት ነበር ዶክተሮች እቤት ውስጥ ቴሌቪዥን ስክሪን ላይ አይታ እቺ ምንም እንኳን ስለ ጌታ በደንብ አትወቅ እንጂ አማኝ ግን ነች አንዳንዶቻችን 20 አመት በጌታ ቤት ሆነን እንኳን ቀንበሩስ ካሁን ያለ ጥያቄውስ ካሁን ያለብን ሰዎች ብዙ ነን እቺ ሴት ጌታን ሳታቅ በአዲስነቷ እዚህ የእግዚአብሔር እጅ አላለች ሆነላል ዛሬም ለሚያምን ሁሉ ይቻላል የሚነቀለው ይነቀላል ለጌታ ለኢየሱስ ክርስቶስ ክብርና እልልታ ሃሌሉያ አባቴ ስም ይባረክ እግዚአብሔርን አንቺ እቴ እንደው እሺ የሚልሽ ከሆነ ብዙ ጊዜ ለምን እንደሆነ አልገባኝም የኤችአይቪ ሪፖርት ብዙ የተፈወሱ ሰዎች መልስ ሲጠይቁ አይሰጧቸውም እንግዲህ ምን አይነት ነገር እንደሆነ አልገባኝም ግን ምናልባት የግልም ይሁን የትም ይሁን ሄደሽ ተመርምረሽ ውጤትሽን ይዘሽ እንድትመጪ አደራላለሁ አንቺ ግን ለዘላለም ተፈውሰሻል ኢየሱስ ክርስቶስ ቤትሽ ገብቷል አሜን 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 አሁን እጃችሁን አንሱ አሜን የሚቀረው ልጅ ነው እንግዲህ ኤችአይቪውን የነቀለ እጢውን ያሟሸሸ ያው ጌታ አሜን ኢየሱስ በጌታ በኢየሱስ ክርስቶስ ስም አሜን ኢየሱስ ያማረ ልጅ ይዘሽ ትመጫለሽ አሜን አሜን አላላችሁም አሜን በሉ አሜን በሉ ለጌታ ከፍ ያለ ልልታና ጭብጨባ ሃሌሉያ እግዚአብሔር አምላክ የተባረከ ይሁን ጌታ ኢየሱስ ይባርክሽ ሃሌሉያ እግዚአብሔርን አመሰግናለሁ ነብይ ደረሰ እንደዚህ ሳይሆን በልሜ ራሱ እየመጣ ነበር በልሜ ራሱ መዳኒት ያበሻ መዳኒት ያስረግዛል ምናምን እየተባለ ብዙ ቦታ ይጃሉና የእግዚአብሔር ሰው አራቴ በልሜ መጣና አንቺ ሴት አለኝ ያበሻ መዳኒት ምናምን እንዳትጠጭ ሁለተኛ እንደዚህ ብለሽ ማካኖች አለ መካን ይሆናል ሁለተኛ እንደዚህ ብለሽ ያበሻ መዳኒት እንዳትጠጭ ጌታን ተጠባበቂ በትግስት አለ ዋው ዋው አጨብጭቡ ለጌታ ለኢየሱስ ክርስቶስ ኢየሱስ ክርስቶስ ይወዳታል እቺን እቴን ይወዳታል ስለዚህ ባንድም በሌላም መንገድ አንዴ ፈውሳታል አንዴ እናገራታል በእውነት የትልቅ ትምርት ነው ለብዙዎቻችሁ እግዚአብሔርን ማግኘት የሚቻለው ጥያቄ ስላልን ሳይሆን እግዚአብሔርን ለማግኘት ማመን እንደህታችን ያስፈልጋል እግዚአብሔር ይባረክ ጆቻችሁን ዘርጉና በኢየሱስ ስም በሉ ፈውስሽ ይጽና አሜን ኢየሱስ ስም በኢየሱስ ስም በይ በኢየሱስ ስም ፈውስሽ የጸና ይሁን አሜን ኢየሱስ አሜን አሜን እህቴ እዛ ስክሪን ላይ ፊት ለፊት ባለው ካሜራ ላይ ያያየሽ እንዳንቺ በኤችአይቪ ተይዘው ያሉ በተለያየ ዓለም ያሉ ሰዎች አሉ። በርግጥ አንቺን የፈወሰ ጌታ እንደሚፈውሳቸው ምታምኝ ከሆነ መልእክት ንገሪያቸው እስቲ ምን ምክር አለሽ?
እንደኔ ያላችሁ በየቤታችሁ የምትቸገሩ በቻይቪም ሆነ በካንሰርም ሆነ በተለያየ በሽታ ያለባችሁ በትዳርም ጥያቄና መልስ ያለባችሁ እግዚአብሔር ቤት ኑላለሁ። እግዚአብሔር ይፈታቸዋል። በቤታችሁ እግዚአብሔር ምሕረቱን ይልክላቸዋል። ጌታ እኔ የከወሰኝ በቤቴ ነው። ጌታን አላቅም ነበር። እግዚአብሔር ምስክሬ ነው። ቤተሰቦች ባሌም ራሱ እዚህ መሆኔ ራሱ እየደወለ የራስሽ ጉዳይ ነበር የሚለው እና አማኝ አይደለም ግን እኔ በቃ ወይ ታኔ ተመርጣለሁ ወይ ተጌታ ተመርጣለሁ ስለው እሺ እንደፈለገሽ ብሎ ነው። እግዚአብሔር ይመስገንና ወደዚህ ቸርች ወደ ነቢ ደረሰ ላቀው እንውላለሁ። እግዚአብሔር ስሙ ይባረክ። አመሰግናለሁ የእግዚአብሔርን ሰው እውነት ጌታን አመሰግናለሁ። እግዚአብሔርን አመሰግኑልኝ የእግዚአብሔር ሰው እውነት። እግዚአብሔር ቆይ አባ ድረስልኝ። ሰው የለኝም የሚያምን ሁሉ የለም። እግዚአብሔር አንተ ድረስልኝ። አንቺ የሚያስፈልግሽ ቅባት ነው፣ ኃይል ይፈልጋል። ይሄ መጥፎ መንፈስ ሲመጣ የምትሰብሪበት ኃይል ነው ብሎ አራቴና አምስት እግዚአብሔር ሰው አሳይቶኛል። እና ጧት ጧት ስነሳ ማለት ነው ውሃ አረጋለሁ፣ መርገም ይሰበራል። ስጨው እያደረግ ውሃ ስጠጣ ሻሽ ምን ስል ወደዚህ ምስክርነቴን እንዳልመሰክር ራሱ ማኪና ተገለበጠ። የአዲስ አበባ አልቀም ብዬ 3000 ብር 300 ብር ከፍዬ ማለት ነው የመጣው በአቆራረጭ። እና እግዚአብሔር ስሙ ይባረክ። ተነ ባለቤቱ ግርማ ማሞ ባለቤቱ ራሱ ትባረክ። እግዚአብሔር ምስክሬ ነው። እሱም አብዝቶ ተኔ እድሜ ቀጥሎ የእሱ እድሜ ይባረክ። እግዚአብሔር ጨምሮ እግዚአብሔር አገልግሎቱ ሁሉ ይባረክ። እግዚአብሔር ባርኮታል። በሀገራችን ላይ የተነሳ የእግዚአብሔር ሰው እግዚአብሔርን ባርኩልኝ። እውነት እግዚአብሔርን አመሰግናለሁ። ምን ማለት ጌታ ኢየሱስ ይባርክሽ። ተባረኪ። እያጨበጨባችሁ ሸኘዋት። ተባረኩ። አጨብጭቡላት ለእህታችን። እግዚአብሔር አምላክ ይባርክሽ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።